አዲስ ዘመን ሊገባ መስከረም ሊጠባ ጥቂት ቀናት ብቻ ቀርተውታል። እንኳን ከዘመን ወደ ዘመን በሰላም ለመሸጋገር ተቃረብን። 2010ን ልንቀበል ነው። አባይ ኤፍኤም ለመላው የኢትዮጵያ ሕዝብ አዲስ ዓመት የጤና የሰላም የደስታ እንዲሆን ይመኛል። የአውደ ዓመቱን ዕለት በልዩ ዝግጅት አብረናችሁ ለማክበር ቅድመ ዝግጅታችንን አጠናቀናል። የተለያዩ የኪነ ጥበብ ባለሙያዎች አብረውን ናቸው። አንጋፋው ድምጻዊ ጸጋዬ ሸቱ እንቁጣጣሽ እንኳን መጣሽ የሚለውን አርቲስት ዘሪቱ እንቁጣጣሽ የሚለውን ስዘፈን ሁሉ ጊዜ አይኔ ውስጥ እንባ ይሞላል። በባህላዊ ሙዚቀኝነቱ የሚታወቀው ደመረ ለገሰ እለቱን በበዓል ድባብ ያፈካዋል። ባውዳመቱ አምረሽ ባውዳመቱ ባውዳመቱ ዛሬ ባውዳመቱ እናታለ ማለታሽ ከቤቱ እንኳን አደረሳችሁ ላለው። ሌሎች ልዩ መጣጥፎችና የበዓል እንግዶች ልዩ የበዓል የሙዚቃ ድግስም ተዘጋጅቷል። ኮቶ ማሎጋ ፈሰንበታ ማሎጋ ፈሰንበታ ማሎጋ ፈሰንበታ ኢምባሬ ዳፎን ከሽቶ ዳሜናት ዮርጎፍታ ዳሜናት ዮርጎፍታ መጋሌ ቶኮሎ ሌልካናናኒ ናሚጃው ሲመሌኮባ ኮጀሮኒ ከመላው የዝግጅት ክፍላችን ጋር በአባይ ኤፍኤም 102.9 ሁሉም ተሰናድቷል። ምርትና አገልግሎቶን በማስተዋወቅ አዲስ ደንበኛ በአዲስ ዓመት ተሻምተው ያዙ። ስልክ ቁጥር 0935988385 0114702203 መልካም አዲስ ዓመት። አበባ ዘይት ዘይት ዘይት